عكستي عايزوش بيعت عكستي عايزوش عتتشنقي عتتشنقي اغزابير قدموال اغزابير قدموال نا ودني استي عندي هللتا چمچبا لغيتا زي اوس كبرو سمايات شبنوا مسكانا ومدرولون مالتوالي የናተ የሁላችሁ ድካም እናታችሁ እንዳትሞት ፈልጋላችሁ አ አባቴ በጌታ አይደለም በጌታ አይደለም አ ሰማ አይደለች አ ትወርሻለሽ አሜን አንድም አይቀርም አሜን እናትሽ አትሞትም አሜን አትሞትም በኢየሱስ አ አትሞትም ትኖርስ እናትሽ አትሞትም አሜን ይሄዋ ነገ ለሷ አድርሽ ከሁለት ቀን በኋላ እዚህ ቦታ ቆነሽ ተመሰክሪያለሽ እሺ አሜን ቻው ለጌታ ክብር ጭብጨባ ለታከፍ ያለ ሃሌሉያ ወልጊዜ እኔን የሚገርመኝ እራሴን ሳየው ሲቃኛው አላየን በሄርኩበ በህይወት መንገድ يا سرت على ملكت جيت بالا بيتي لجوچن بتنا كبيت بوتا طفتالج بچين گوزن يالو بيصلي لي انت قومال قومانده هدالج مچين ندچو ناتول بلا ودزي لجيتا كبر چوهت سي چمبار گولت لجيتا كبر چمچب التا هاليلويا I know to answer to Anten yet a pecker. Anten yet a pecker. Anten yet a pecker. Matching do you can take up in your hand. Hallelujah. You're not betting, Ante. So don't it. You so don't it. Mention us where they choose. Miss Kerme, I'm mistaken. And it toward that alec? Toward that alec? Timta? Timta? Toward that alec? Zergaz. አንቺ ትዝታ አንቺ ትዝታ ማን አስመሶ ትዝታ ነው ማን አስመሶ ትዝታ ነው አንተ ከሷ ልጅ የለም አለ ገጠሪን ገጠሪን ይደል ገጠሪ ውስጥ ነው ልጆች አዎ ልጅ ወደ ገጠሪ ነው አዎ ገጠሪ ውስጥ ነው አሁን ሰው መጣለች አትንግራ ገጥቶ ነው ማያ ዘርጋጅን እንዲያርግ አንዴ ያታኔ አይ ነው ሰው አይበ ነው ሶትስ ካነው ሶትስ ወሰገ ወሰገ ይግርብ ይሻለው ይግርብ ልሻ አሃ ታኒ አጋስ ጋር ነኝ ታኒ አጋስ ነሲማሳ ነሲማሳ ተነፈ ተነፈ ብሮ ወይቱናታ ብሮ ወይቱናታ የለነው ደስ ባየላ ለጌታ ለታ ዶሳን ዘምፒዳ ጌቲ ኩንደሮ ኮና Pinwani pinwani gana tosona Tasokona ya ya sanumosona Jesus getano Katay balo wor Beken 9 benante betu ust Dingetawi hazen siwota na mayo Nikno Betam metfo mot no ma Son site as dei ደት አያ ከሻይ ከሰይቶስ አያ በጣም ሰይቶስ ይተሰይቶ ማጽነ ሳከስ ዞኮ ሳከስ ኩጀ ሳከስ አያ አይፈ ሳከስ እንደሞከ ጉበቶ ኤም ያከ ፓርት በጣም ያማታል በክምና ካባብ ገደርሷል በጣም ታማና ያለችው አይ ካክነ ዘበነ ገዲ አይ ሰይድ ደትስ አያ ፋናሲ አዲኔ ፓታስ አጭ ፓታስ ለጌታ ሄዚ እንታ ጀምጨማ ለጌታ አንድ ጊዜ ቃሉ ሲሰጥ ሊሰራ ሲነሳን ነገር ሁሉ ይለወጣል በሱ የተነዛነ እኔ ይሄ ገብቶ ተደግበዋለሁ በሃየላነሃል ኃይል እግዚአብሔር በሃየላነሃል ኃይል እግዚአብሔር ነው ኃይል እግዚአብሔር ነው ኃይል እግዚአብሔር ቢመሽም ይነጋል ይነጋል ይሄንን አምናለሁ እንደ ጨለማ ይቀራ ይቀረም እግዚአብሔር ቀናለሁ
بمشم ينقال ينقال يهنن عمنا الليل البيت اللي ما يقرى يقرى اكزي عبر كنالو اكزي عبر كنالو والله هاليلويا ወደ ከነዚ ቦታ እንገናኛለን አሜን እግዚአብሔር ካንተ ጋር ይሆናል አሜን እኔ ሁሉ ተቀየረ አሜን እንኳን ደስ አለ አሜን ለዞር ይወለደህ ግዶ አማኩሽያ በጌታ በኢየሱስ በእናቴ ላይ የመጣ የሞት መንፈስ ዛሬ ማታ መጥቻለሁ አሜን ሄድ ጤነኛው እናቱን ወሰደ አንድ ሰው ጮህ ስለታለ ጌታ ሃሌሉያ ና ቆም እስቲ አንተ ራስህ ቆም እስቲ አንተ አቋል አንተ እሱ እስቲ እግዚአብሔር ሆይ መርሲ እግዚአብሔር ሆይ ስሜ ይባረክ ስሜ ይባረክ ታይ ምጪያ ታይ ምጪያ ታይ ምጪያ ሀ ታይ ምጪያ አንተ ሃይነጎ ያንተ ስራ ምን ነው መሰራን ታሞ አንተ ደስ ብሎ ነው አው ደስ አለ አንተ መጣው ጉደ ነው የሷ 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 እናት ጉደ ና ዚጋ ይሄ ወንድሜ ይሄ ሁለት አመት ሆኗል ያንተ ልብስ ጠንቀይ ቤት ውስጥ ነው ማየው እስ ልብስ ላይ ሲ ያንተ ልብስ በየቀን ይሄ አሁን ጌታ እንዲያ ነው ይሄ ዛሬ ማታ ባንተና በነገሬ ላይ ተሰርቶ እድሜ ሁሉ ሰርተ እድሜ ሁሉ ባዶ ሆነ እድሜ ሁሉ ደክመ እድሜ ሁሉ ከንቶ ነው ያለ ሰው ያለው አለ ጌታ በልጄ በታደሰ ላይ አው ለጌታ ጅምጭ ማለታ ሸፍ ያለ ለታ ለጌታ ከፍ ይበል ያ የሞት መልአክ ቤት እንዳይገባ ከቤት እንዳይገባ ደሙ ምልክት ሆኖልኝ ተቀባለ ሆኖልኝ ተቀባ ይዞረኛል እንጂ ጠላት ያገኘኝ ጠላት ያገኘኝ የናዝረቱ ኢየሱስ ከሌላ ሆኖልኝ ከሌላ ሆኖልኝ አንበሳ ከሞት አነ አንበሳነ ከሞታነ ለጸልይላችሁ እጃችሁን ዘርጉ ሲያነክ አረ ዛሬ ማታ እንዲህ ይሆናል በእናንተና በቤተሰቦቻችሁ ላይ የተሰራ የተኛው ጨለማ ዛሬ ማታ ይፈርሳል አሜን በዚህ ወር ይፈርሳል አሜን ጨለማ አያገኛችሁም ድግምት አያገኛችሁም እስኪ ቀኝ ከፈርግና በእኛ ቤት ሟርት አይሰራም በሳንዴ በእኛ ቤት ሟርት አይሰራም እስኪ አንድ አይሰራም በሳንዴ አይሰራም እስኪ አንድ አይሰራም በሳንዴ አይሰራም ናንቱ ህየሳንቲ አቶንም አሜን ተዲሃ አቶንም አሜን ታሪክ ይቀየራል አሜን ምርኮ ተመለሰ አሜን ባንተና በቤታችሁ ለድጋሚ አይሰራም አሜን እን ሁሉ አፍሻለሁ አሜን አማኩሽያ ገና ከራሲ አርፎ ለበሰብ እስከሚትሆነ ይሳካል ወልልታ ጭምጨባ ወንማ ስካስተላስሎ ወንማ እስየ መድረሴ አረማ ማንጸብርታትኝ አረማ አረ ወታልልታ ክብርገትየ አክብራ አባባ ጸላፈሰረ ክራይ አረካሲ አረካያለ ኡማን ሃሌሉያ እስቀኝ ከፈርግናን ኢየሱስ ብረሲያን ኢየሱስ ድገምስቲ ኢየሱስ አሁን እንድገምስቲ ኢየሱስ እስቀኝ ከፈርግናን ኢየሱስ ብረሲያን ኢየሱስ እኔ በዚህ ጉባኤ መካከል አንድ ሳምንት ባልሞላ ጊዜ ውስጥ ለምዝጋና የምትቆሙ ሰዎች ያየው ነኝ እግዚአብሔር ቤታችሁን ይጎበኛል አሜን ሕይወታችሁን ይጎበኛል አሜን ታሪካችሁ ይቀየራል ይቀየራል ና እዚጋ ና ክሩሚየ እዮብና ግን እነዚህ የሚያስፉ ሰዎች እንዴት ነው ልክ የሚሰጡ እሺ በሱ ላይ አሳይ ለምሳሌ ሳይዞን በምን መልኩ በሜትር ስጠኝ በለው ጠይቆ ሰው ሜትር ስጠኝ ኧረ ልልታ ኧረ ልልታ ኧረ ልልታ ጌታችንንቶ እስ
ከፈልኩኝ ከራስና ወጣው ትልቁን ተራራ ሁሉን በጉልበቴ ማንተ ለመስደመር ታድዬ በሐሰኑ መንፈስ ፈንታ በሳና ደገው ከይገባ ሲገርመኝም ወታል ወደ ላይ የሚሰልስ ተፈረጋ አባቴ ክበርልኝ ውድዬ ክበር አባዬ ባለራይነኝ አልበላኝ ሰላም አድርያል ከሱ የተነሳ ከቤተ ተነስ አላሳፈረኝም ያመንኩት በላተኛው ትራስ ሆነኝ አይቻለሁ ነግቶልኛል የሚል ሰው ወደ ላይ ነጋለሊቱ በሰላም አድር ሃሌሉያ ቁጭ ወደ ሳንዴ ይጸልላችሁ ዘርጉ ስጆቻችሁን የሆነ እራሴ እንዳስቀመጥኩ ይቃ ከኪሴ ላይ ይህን አውጣ ቤስ ጌታ የሚያሳይ ነገር አለ ልጸልላችሁ ወይ ከዛሬ ጀምሮ ከማይመጥናችሁ ቦታ ትቀየራላችሁ የቦታ ለውጥ ይሆናል የአድራሻ ለውጥ ይሆናል የመንደር ለውጥ ይሆናል ኧረ እዛ ቦታ ላይ አትገኙም ዘርጉ ጆቻችሁን ልጸልላችሁ ወይ ከዚህ በኋላ ትንሽ ኑሮ ትንሽ ደሞዝ ትንሽ ቤት ትንሽ በኢየሱስ ዘግቼልሃለሁ ከዚህ በኋላ ያላሰባችሁ በር ይከፈታል እስ ከዚህ በኋላ በሰንደ ከዚህ በኋላ ያልታሰበ በር የሥራ በር የውጭ በር የትዳር በር ይከፈትልኛል ዛሬ ቃል ወጣ ከእንግዲህ በኋላ አትሆነ አሜን ምርኳችሁ ተመለሰ ና እጅስ ላንተ እንዲህ ሆና የራሴ ቤት የራሴ ማኪና የራሴ ሆቴል የራሴ ምትረውጤ ወደ እጅ ገባ ስራ ሁሉ ይቀየራል ኢንሻአላህ ንሳይ ለሆነ እሺ በሀብታምኪያ እሺ ሰው ለጌታ ጮኸ ጸልልታ ከዚህ በላይ ከፍ ያለ ለወሶ ሶሰቶ ደግሞ ሶ አይሆን ቃል ስመጣ ሶ ይሆናል ልጸልላችሁ ጉርሜ እንዲህ ብለ አውጀልኝ